Israel is at war. We didn't want this war. Down, close. Utter devastation as airstrikes rain down on Gaza today. Mass of mangled metal. They made elderly people, children and women scared. Prime Minister Netanyahu has declared a state of war. Israel will win this war. And when Israel wins, the entire civilized world wins. የጋዛ ምድር በእስራኤል የበቀል እርምጃ ውድመቷ እየከፋ ነው። አራተኛ ቀኑን የያዘው ግጭት በርካቶችን ሙትና ቁስለኛ አድርጓል። ሰላም ጤና ይስጥልን። ይህ የፈታ ዴሌ ሰዓቱ መረጃ ነው። ለእናንተ ይመጥናሉ መደመጥ ይገባቸዋል ያልናቸውን መረጃዎች ይዘናል። በቅድሚያ ጨልፈን እናስተዋውቅ። የእስራኤል ሐማስ ውጊያ እንደቀጠለ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ ገና አልተጀመረም፣ ጦርነት ምን እንደሆነ እናሳያቸዋለን ሲሉ ፎክረዋል። ጋዛ የምድር ሲኦል በሆነችበት ሁኔታ በምን መልኩ ጦርነቱ አልተጀመረም ሊባል ቻለ የሚሉ አስተያየቶችም እየተሰጡ ነው። እኛም ሙሉ መረጃውን ወደ እናንተ ለማድረስ ይዘነዋል። በእስራኤልና ሐማስ መካከል በተቀሰቀሰው ጦርነት ሁለት ትውልደ ኢትዮጵያውያን መሞታቸው ተረጋግጧል። ስለ ማንነታቸው የተሰማ መረጃ አለን። በአማራ ክልል በሰሜን ወሎ ዞን ቆቦ ወረዳ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በድጋሚ ባገረሸው ግጭት የሰዎች ሕይወት አልፏል። ግጭቱን የምንመለከት ይሆናል። የኢዜማ ሊቀመንበር ወደ አዋሽ አርባ ተወስደዋል። ፓርቲው ፖሊስ የፍርድ ቤት ትዕዛዝ መጣሱን በመግለጫው አሰምቷል። ዝርዝር መረጃውን ከኛ ይሰሙታል። ኤርትራ አንድ የውጭ ጦር እያሰለጠነች ነው። ከምዕራባውያን ጋር በክፉ የሚፈላለጉት ኢሳያስ አንድ ወሳኝ ስራ እየሰሩ መሆኑ እየተነገረ ሲሆን መረጃውን ወደ እናንተ ለማድረስ ይዘነዋል። ዓለም አቀፍ የረድኤት ድርጅቶች ኢትዮጵያ ላይ ጨክነዋል። 20 ሚሊዮን ሕዝብ የምግብ እህል እጦት ውስጥ በገባበት ሀገር ኢትዮጵያውያንን ወደ ጎን ብለው በኢትዮጵያ ላሉ የሌሎች ሀገራት ስደተኞች ብቻ እርዳታን ማከፋፈል መጀመራቸው በእጅጉ አስገራሚ ሆኗል። በጉዳዩ የምንለዋለን። አጠር ባሉ መረጃዎች ኢትዮጵያ አንድ ስብሰባ ላይ ተስፋዋን ጥላለች። የዓለም የገንዘብ ድርጅትና የዓለም ባንክ ዓመታዊ ስብሰባን በተስፋ እየጠበቀች ስለመሆኑ፣ በአማራ ክልል ሰራተኞች ተበትነው ፋብሪካዎች መዘጋታቸውን እንዲሁም የጋዛ ጦርነት ለሩሲያ ሲሳይ መሆኑን፣ የሩሲያ ጦር ከዓለም አይርቆ በዩክሬን ከባድ ምት እያሳረፈ እንደሚገኝ መረጃ አክለናል። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለቻናላችን አጋርነቶን በመግለጽ እስከ ፍጻሜ አብረውን እንዲቆዩ በአክብሮት እየጋበዝን በቀጥታ ወደ ዝርዝሮች አለፍን። ጦርነት ምን እንደሆነ እናሳያችኋለን። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በጋዛ ላይ ሙሉ እገዳን ጥላ ከበባዋን ባጠናከረችበት በአሁኑ ሰዓት ይህ ጦርነት ወደ ቀጠናዊ ብሎም ዓለም አቀፋዊ ጦርነት ሊያመራ ይችላል የሚሉ ስጋቶች ከፍ እያሉ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ አልተጀመረም፣ ጦርነትማ ምን እንደሆነ በቀጣዮቹ ጊዜያት እናሳያቸዋለን ብለዋል። ሐማስ በበኩሉ እስራኤል በዚሁ ጥቃቷ የምትቀጥል ከሆነና ሲቪል ፍልስጤማውያንን ማጥቃቷን ከቀጠለች በእጅ ያሉትን እስራኤላውያን እገላቸዋለሁ ሲል ዝቷል። እስራኤል ለአንድ ዜጓ ከፍተኛ ጥንቃቄ እንደምታደርግ የሚያውቀው ሐማስ አሁን ጨዋታውን ወደ ታፈኑት አይሁዳውያን እያደረገ ነው። የእስራኤል ጦር ምናልባትም በጋዛ ላይ ወረራ ሊፈጽም ያስችላል በሚባል ደረጃ ግዛቷን ሙሉ በሙሉ የከበባ ቀለበት ውስጥ አስገብቷል። ሐማስን ውስጥ ለውስጥ መሳሪያ ማስታጠቅ ለዚህ ያበቃችው ኢራን ናት የሚለው ክስ ተደጋግሞ እየተሰማ ነው። ኢራን በበኩሏ ለቀቅ አድርጉኝ፣ ከዚህ ባለፈ የሚፈጠር ካለ ግን ራሴን ለመከላከል የሚወስደው ያጸፋ እርምጃ ከባድ ነው ስትል ከበድ ያለ ዛቻን አሰምታለች። አሜሪካ ለማንኛውም የሚሆነው አይታወቅም በማለት ግዙፍ የጦር መርከቧን ወደ እስራኤል አስጠግታለች። በእስራኤል ጎረቤት ሀገር ሊባኖስ የሚንቀሳቀሰው ሄዝቦላ የተባለው ቡድን ከሐማስ የቀረበለትን የአግዙኝ ጥሪ ተቀብሎ ከሊባኖስ ወደ እስራኤል ተከታታይነት ያላቸው ሮኬቶች አስወንጭፏል። እስራኤልም የጋዛን ያህል ሊባኖስ ላይ ባትጨክንም ተመጣጣኝ የሆነ ምላሽ ሰጥታለች። ሄዝቦላ ልክ እንደ ሐማስ ሁሉ ሊባኖስ ላይ ሆኖ ጥቃቱን የሚቀጥል ከሆነ ግን ሊባኖስ አንዷ የእስራኤል የጥቃት አካል ትሆናለች፣ ጦርነቱን በሌላ አዲስ ግንባር አድማሱን ሊያሰፋ ይችላል የሚሉ መረጃዎች እየወጡ ነው። የእስራኤል መከላከያ በአሁኑ ሰዓት በጋዛ ላይ ሙሉ ከበባ ማድረጉንና ውጊያውን መቀጠሉን ኢስራኤል ታይምስ ባሰራጨው ዘገባ አመልክቷል። የእስራኤል አየር ኃይልና ሚሳይሎች ከ1000 በላይ ኢላማዎችን ጋዛ ውስጥ እንደመቱና በዚህም የሐማስ ወታደራዊ አቅም ክፉኛ እንደተመታ በእስራኤል መከላከያ በኩል እየተገለጸ ነው።
ያም ሆኖ ድብደባው ይቀጥላል፣ ጦርነቱ አልተጀመረም። ገና ምን ታይቶ ይህንን ጦርነት ወደ ፍጻሜ የምንወስደው የመካከለኛው ምስራቅን አጠቃላይ የፖለቲካ ታሪክ በሚቀይር መልኩ ነው ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። የአገር ውስጥ ፖለቲካውን ልዩነት በማስፋት እስራኤልን ለዚህ አበቋት እሳቸው ናቸው እየተባሉ የሚወቀሱት ኔታንያሁ ከጦርነቱ ማብቃት በኋላ በመንግስታቸው በኩል ከባድ ግምገማ ይጠብቃቸዋል እየተባለ ነው። ወደ ቀጣይ መረጃችን አለፍን። ኤርትራ የምታሰለጥነው የውጭ ጦር። ፕሬዝዳንት ኢሳያስ ድምጻቸውን አጥፍተው እየሰሩ ነው። ቀጠናውን በማተራመስ ፖለቲካ የሚታሙት ፕሬዝዳንት ኢሳያስ የሀገረ ሶማሊያን ጦር በከፍተኛ ደረጃ ከእግረኛ እስከ ባህር ኃይል ድረስ እያሰለጠኑ ነው። ከዚሁ ጋር በተያያዘም በኤርትራ ይፋ ጉብኝት በማድረግ ላይ የሚገኙት የሶማሊያው ፕሬዝዳንት ሐሰን መሐመድ በኤርትራ ስልጠና በመውሰድ ላይ የሚገኙትን የሀገራቸውን ወታደሮች እንደጎበኙ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው ገልጸዋል። ኤርትራ ለሁለተኛ ዙር በከፍተኛ ደረጃ የሶማሊያን ጦር እያሰለጠነች እንደምትገኝ ታውቋል። ቀደም ሲል ከሰለጠኑት በተለየ ቁጥርና በርከት ባሉ የስልጠና ዘርፎች ኤርትራ የሶማሊያን ጦር እያጠናከረች መሆኑን የተነገረው ፕሬዝዳንት መሐመድ ከፕሬዝዳንት ኢሳያስ ጋር በመሆን የጎበኟቸው ሰልጣኞች ሜካናይዝድ ወታደሮች፣ ልዩ ኮማንዶዎችና የባህር ኃይል እና የአየር ኃይል ምልምሎች እንደሆኑ የኤርትራ መንግስት ቃል አቀባይ የማነ ጠቅሰዋል። ፕሬዝዳንት መሐመድ ለጉብኝት አስመራ የገቡት ባለፈው እሁድ ነበር። ኤርትራ በመጀመሪያ ዙሪያ ያሰለጠነቻቸው የሶማሊያ ወታደሮች ከዓመት በፊት ወደ አገራቸው መመለሳቸው መዘገቡ ይታወሳል። ኤርትራ እንደ አውሮፓ አቆጣጠር ከ2019 እስከ 2020 ድረስ የሶማሊያ ጦርን በድብቅ ስታሰለጥን ቆይታለች። ወታደሮች በኢትዮጵያ ጦርነት ተሳትፈዋል በሚል መረጃ ከተናፈሰ በኋላ አዲሱ የሶማሊያ ፕሬዝዳንት ሐሰን መሐመድ በኤርትራ ተገኝተው ወታደሮቻቸውን መጎብኘታቸውና ወደ ሀገር እንደሚመለሱ መግለጻቸው ይታወሳል። ከ2019 ጀምሮ ሲሰለጥነው የከረሙትና ወደ ሞቃዲሾ ተመልሰው ወደ ግዳጅ የገቡት ወታደሮች ቁጥር 5000 ነበር። በጊዜ የሰለጠኑት መደበኛ ወታደሮች ሲሆን አሁን ላይ ኤርትራ የባህር ኃይል የኮማንዶና ልዩ ዘመቻ እንዲሁም በሜካናይዝድ ጦር የሶማሊያ ወታደሮችን እያሰለጠነች መሆኑን የታወቀ። ወደ ቀጣይ መረጃችን ስናልፍ በእስራኤል ሐማስ ጦርነት የተገደሉ ኢትዮጵያውያን ታወቁ። በእስራኤልና ሐማስ መካከል ከተቀሰቀሰ ሶስተኛ ቀኑን በያዘው ጦርነት ሁለት ትውልደ ኢትዮጵያውያን መሞታቸው ተረጋግጧል። በርከት ያሉ ትውልደ ኢትዮጵያውያን በእስራኤል ጦርና የጸጥታ አካላት ውስጥ እንደሚያገለግሉ የሚታወቅ ሲሆን በፖሊስ ኃይል አባል ነበር የተባለው ኦርኤል አብርሃምና በሀገሪቱ ጦር አባል የነበረው ሳሙኤል ጎሊማ በጦርነቱ መገደላቸው ተሰምቷል። የፖሊስ አባል የነበረው የኦርኤል አብርሃም ባለቤት በማኅበራዊ ትስስር ገጿ ላይ የባለቤቷን መገደል አረጋግጣ አስክሬኑን የጸጥታ አካላት እንዲያፈላልጉላት ተማጽናለች። ሌላኛው የሀገሪቱ ጦር አባል ሳሙኤል ጎሊማም በጦርነቱ ከሐማስ ታጣቂዎች ጋር በነበረው ውጊያ መሰዋቱ ተነግሯል። እስካሁን ባለው መረጃም ሁለት ትውልደ ኢትዮጵያውያን መገደላቸው የተረጋገጠ ሲሆን ሌሎች የታገቱና የተገደሉ ሊኖሩ እንደሚችሉ የተነገረ ሲሆን የጠፉ ሰዎችን ማንነት የሚያጣራ ኮሚቴ መዋቀሩ ተዘግቧል። የጋዛው ታጣቂ ቡድን ሐማስ ከትላንት በስቲያ ቅዳሜ ማለዳ በእስራኤል ላይ በምድር በአየርና በባህር በሰነዘረው ድንገተኛ ጥቃት ከተገደሉት ከ700 በላይ ሰዎች መካከል የልዩ ልዩ ሀገራት ዜጎች እንደሚገኙባቸው አዲስ አበባ የሚገኘው የእስራኤል ኤምባሲ አስታውቋል። እስራኤል የብረት ዘመቻ ያለችውን ወታደራዊ ጥቃት በፍልስጤም ላይ ከፍታለች። እስራኤል ተከፍቶብኛል ላለችው ጦርነት እየወሰደች ባለችው የአጸፋ እርምጃ በጋዛ ሰርጥ ከ350 በላይ ፍልስጤማውያን ተገድለዋል። በእስራኤል ጋዛ ግጭት በኢትዮጵያውያንና ቤተ እስራኤላውያን ላይ ስለደረሰው ጉዳት በእስራኤል የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ተስፋዬ ይታይህ እየተጣራ መሆኑን አመልክተዋል። የሮኬት ጥቃቱ ቀጥሏል ያሉት አምባሳደሩ ትውልደ ኢትዮጵያውያን ቤተ እስራኤላውያን ጥቃቱ በደረሰበት አካባቢ በብዛት እንደሚኖሩ ገልጸዋል። በተከታይ ርዕሳችን በሰሜን ወሎ ውጊያ ነዋሪዎች መገደላቸው ተሰማ። በአማራ ክልል በሰሜን ወሎ ዞን ቆቦ ወረዳ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በድጋሚ ባገረሸው ግጭት የሰዎች ሕይወት እንዳለፈ ተገልጿል። የአካባቢው የዓይን እማኞች ለአሜሪካ ድምፅ እንደገለጹት ግጭቱን ተከትሎ ከቅዳሜ ጀምሮ የንግድ ቤቶችና የመንግስት መስሪያ ቤቶች እስከ ትላንት ሰኞ ድረስ እንደተዘጉ አመልክተዋል። በውጊያዎች ከባድ የተባሉ መሳሪያዎች አገልግሎት ላይ መዋላቸውን የጠቀሱት እማኞች ንጹሐን ሰዎች መገደላቸውን እንዲሁም መቁሰላቸውን ገልጸዋል። የአካባቢው አስተዳደራዊ መዋቅር በስራ ላይ አለመሆኑም ተዘግቧል። በውጊያዎቹ ጉዳት የደረሰባቸው ንጹሐን ዜጎች ወደ መንግስት ሆስፒታሎች እንደሚያመሩ ተጠቅሷል። በውጊያው ጉዳት የደረሰባቸው ነዋሪዎች አቅም ያላቸው ወደ አላማጣ፣ የሌላቸው በአቅራቢያ ባሉ የግል ክሊኒኮች እርዳታ እንደሚያገኙ ነው የተገለጸው። በመንግስት ሆስፒታሎች ሄደው ለመታከም ነዋሪዎች የደህንነት ስጋት እንዳለባቸው ገልጸዋል። በሌላ በኩል በክልሉ በምዕራብና ምስራቅ ጎጃም ዞኖች በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል በቀጠለው ግጭት ተቋርጦ የነበረው የስልክ አገልግሎት ካለፈው ቅዳሜ እኩለ ሌሊት ጀምሮ እንደተጀመረ የአካባቢው ነዋሪዎች ተናግረዋል።
የስልክ አገልግሎቱ ለሶስት ሳምንት ተቋርጦ እንደቆየ የገለጹት ነዋሪዎቹ በከተሞቹ ከባለ ሶስት እግር ባጃጅ ውጪ የታክሲም ሆነ የአገር አቋራጭ የትራንስፖርት አገልግሎት እንዳልተጀመረ ገልጸዋል። ወደ ቀጣይ መረጃችን ስናልፍ የኢዜማ ሊቀመንበር ጫኔ ከበደ ወደ አዋሽ አርባ ተወሰዱ። ከቀናት በፊት መታሰራቸው የተገለጸው የኢዜማ ፓርቲ ሊቀመንበር ወደ አዋሽ አርባ መወሰዳቸው ተገለጸ። የኢዜማ ሕዝብ ግንኙነት መምሪያ ማምሻውን ባወጣው መግለጫ ሊቀመንበሩ ዶክተር ጫኔ ከበደ ዛሬ ፍርድ ቤት መቅረብ የነበረባቸው ቢሆንም እንዳልቀረቡና ወደ አዋሽ አርባ መወሰዳቸውን ቤተሰቦቻቸው መግለጻቸውን አሳውቋል። ኢዜማ በመግለጫው የፓርቲያችን ሊቀመንበር የሆኑት ዶክተር ጫኔ ከበደ እሁድ መስከረም 13 ቀን 2016 ዓ.ም በጸጥታ አካላት ቁጥጥር ስር መዋላቸውን፣ በቁጥጥር ስር የዋሉበት መንገድ ፍጹም ሕግና ስርዓትን ያልተከተለ መሆኑንና ይህንን በጽኑ የሚያወግዝ መሆኑን ፓርቲው አሳውቆ ጉዳዩን በጥንቃቄና በቅርበት እየተከታተለ እንደሆነና ጉዳዩን የሚከታተል ኮሚቴ ማዋቀሩን መስከረም 14 2016 ዓ.ም ባወጣው መግለጫ ማሳወቁን አስታውሷል። ፓርቲው በተለያየ መንገድ ያገኘውን መረጃ መስከረም 21 2016 ዓ.ም ባወጣው መግለጫ ያሳወቀ ሲሆን በዚህ መሰረት የተጠረጠሩበት ምክንያት ከኢዜማ ጋር በተያያዘ እንዳልሆነና በቁጥጥር ስር የዋሉትም በአስቸኳይ ጊዜ አዋጁ በኮማንድ ፖስት እንደሆነ ለማወቅ ተችሏል ብሏል። በመሆኑም በመረጃ ደረጃ የተገኙት መረጃዎች በሕግ መረጋገጥ ስለሚገባቸው ከተጠርጣሪው ቤተሰቦች ጋር በመወያየት አካልን ነጻ የማውጣት መደበኛ ክስ በዚህ ዕለት በቤተሰቡ አማካይነት እንዲመሰረት ተደርጓል ያለው ኢዜማ መስከረም 22 2016 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ በዋለው ችሎት ተከሳሽ የፌዴራል ፖሊስ መስከረም 24 2016 ዓ.ም ተጠርጣሪውን ለችሎት እንዲያቀርብ፣ ለምን እንደያዛቸውና ለምን እንደማይለቃቸው እንዲያስረዳ ትዕዛዝ የተሰጠው ቢሆንም ተከሳሽ ፌዴራል ፖሊስ በበኩሉ አስቸኳይ ጊዜ አዋጅ ስለሆነ እንዳላቀረባቸውና ሊፈታቸውም እንደማይችል ለፍርድ ቤቱ በደብዳቤ መልስ ሰጥቷል። ጠበቃቸው ይህን ተቃውሞ የተከራከሩ ሲሆን ፍርድ ቤቱም ተጠርጣሪውን በአካል ይዞ እንዲያቀርብ ለመስከረም 28 2016 ዓ.ም ለተከሳሽ ፌዴራል ፖሊስ ትዕዛዝ የተሰጠው ቢሆንም በዛሬው ዕለት ተከሳሽ በችሎቱ አልቀረበም። በዚህም ምክንያት ተጠርጣሪው ችሎት ፊት ሳይቀርቡ ቀርተዋል ሲል ሂደቱን አብራርቷል። ፍርድ ቤቱም በድጋሚ ለመስከረም 30 2016 ዓ.ም ከዚህ ቀደም ትዕዛዝ እንዲያደርስ የታዘዘው ፖሊስ ታስሮ እንዲቀርብ እንዲሁም ተጠርጣሪውም ችሎት ፊት እንዲቀርቡ ትዕዛዝ ሰጥቷል። ከዚህ በተጨማሪም ተጠርጣሪውን ለማየት ብቸኛ ፍቃድ ያላቸው ቤተሰቦቻቸው ትላንት ጠዋት ምግብ ለማድረስ በሄዱበት ወቅት ሊያገኟቸው እንዳልቻሉና ወደ አዋሽ አርባ መዛወራቸውን እንደሰሙ አሳውቀዋል። ፖሊስ የመጀመሪያውን ትዕዛዝ ካለማክበር ጀምሮ ዛሬም በድጋሚ በፍርድ ቤት ትዕዛዝ መሰረት አለመፈጸሙ በፍትህ ስርዓቱ ላይ ጥያቄ የሚፈጥር መሆኑን እየገለጽን ተቋሙ ሕግና ስርዓትን ብቻ ተከትሎ እንዲሰራ በአጽንኦት እንጠይቃለን ሲል ኢዜማ መግለጫውን አጠቃሏል። በቀጣይ ርዕሳችን የረድኤት ድርጅቶች በኢትዮጵያ የረሃብ ተጠቂዎች ላይ ጨከኑ። ዓለም አቀፍ ረድኤት ድርጅቶች በኢትዮጵያ ተረጂዎች ላይ ክፉኛ ጨከኑ። ለድሆችና የዕለት ምግብ ላጡ ኢትዮጵያውያን ያቀረብነውን እርዳታ መንግስት ሌቦች ዘረፉን በሚል የቆመው ዓለም አቀፍ የዕለት ደራሽ እርዳታ ሚሊዮኖች በረሃብ ሞት አፋፍ ላይ ሆኖ ባለበት በኢትዮጵያ ላሉ የጎረቤት ስደተኞች ብቻ እየተከፋፈለ ነው። ሁኔታው እጅግ አስገራሚም አሳዛኝም ሆኗል። በአሁኑ ሰዓት በኢትዮጵያ ከረሃብ ጋር በተያያዘ ሺዎች ሕይወታቸውን ባጡበት ሁኔታ እርዳታ የጫኑ መርከቦችና የጭነት ተሽከርካሪዎች በኢትዮጵያ ውስጥ እርዳታ የምናቀርበው በኢትዮጵያ ላሉ የውጭ ስደተኞች ብቻ እንጂ ለኢትዮጵያውያን የረሃብ ተጠቂዎች አይደለም በማለት በአሁኑ ሰዓት ለእነዚሁ ስደተኞች እርዳታ በማቅረብ ላይ ይገኛሉ። በኢትዮጵያ የእርዳታ እህል እንዴት ለዘረፋ እንደተጋለጠ አጥንተን በምርመራ አረጋግጠን ጉድለቶቹ ላይ እርምት እንዲወሰድ ካደረግን በኋላ እርዳታውን እናስቀጥላለን ቢባልም በመሬት ላይ የታየ እውነታ ግን ከዚህ የተለየ ሆኖ ነው የታየው። በዚህ በተያዘ 2016 በርካታ ሰዎች ለከፍተኛ ረሃብና ሞት ጭምር ሊጋለጡ እንደሚችሉ እየተሰጡ ያሉ ትንበያዎች እያመለከቱ ይገኛሉ። ሆኖም የተባበሩት መንግስታት ድርጅትና የአሜሪካ ረድኤት ድርጅቶች ለዚሁ ስጋት ዋጋ መስጠት አልፈለጉም። ነገሩን አይተው እንዳላዩ በጭካኔ ማለፍን መርጠዋል። በዚህም ከሰሞኑ ጀምሮ በኢትዮጵያ ላሉ የውጭ ወይም የጎረቤት ሀገራት ስደተኞች ብቻ የእርዳታ እህል እንደሚከፋፈል ዩኤን ኒውስ በድረገጹ ባሰራጨው ዘገባ አመልክቷል። የተባበሩት መንግስታት በኢትዮጵያ ላሉ የጎረቤት ሀገራት ስደተኞች ምግብ አቀርባሉ ያለው 900 ሺህ ለሚሆኑ ስደተኞች ነው። ስደተኞቹ ከሱዳን፣ ከኤርትራና ከሶማሊያ ወደ ኢትዮጵያ የገቡና በድርጅቱ የተመዘገቡ ናቸው። እንደ ዩኤን ኒውስ ዘገባ ከሆነ በሱዳን የተቀሰቀሰውን የእርስ በርስ ጦርነት ተከትሎ 35 ሺህ ሱዳናውያን በኢትዮጵያ ይገኛሉ። እነዚህም ስደተኞች ከሱዳን ወደ ኢትዮጵያ የገቡት ባለፉት 6 ወራት ነው። የዓለም ምግብ ፕሮግራም በመረጃው በኢትዮጵያ በጠቅላላው 28 የስደተኞች ካምፖች አሉኝ፣
የምግብ ስርጭትንም የማከናውነው በእነዚሁ ባቋቋምኳቸው ካምፖች አማካይነት ነው ሲልም አስታውቋል። ወደ ቀጣይ መረጃችን ስንወስዳችሁ ኢትዮጵያ አንድ ስብሰባ ላይ ተስፋዋን ጥላለች። የብድር ሸክም ያጎበጣቸው ሀገራት የዓለም የገንዘብ ድርጅትና የዓለም ባንክ አመታዊ ስብሰባን በተስፋ እየጠበቁ ነው። ዓለም አቀፍ የገንዘብ ድርጅትና የዓለም ባንክ በሞሮኮ ማራካች ከተማ የሚያካሂዱት አመታዊ ስብሰባ በብድር ሸክም ለሚሰቃዩ እንደ ኢትዮጵያ ላሉ ሀገራት መፍትሄ ይዞ ይመጣ ይሆን የሚል ሐሳብ በመንሸራሸር ላይ ይገኛል። እንደ ኢትዮጵያ ያሉ የብድር ሸክም ያጎበጣቸውን ሀገራት መታደግ የስብሰባው ዋነኛ አጀንዳ መሆኑን ሮይተርስ የዜና ወኪል ባስነበበው ዘገባ አስታውቋል። ከኢትዮጵያ በተጨማሪ ግብጽ፣ ጋና፣ ኬንያ፣ ሊባኖስ፣ ቱኒዚያ፣ ፓኪስታን፣ ስሪላንካ፣ ዩክሬን እና ዛምቢያ የሁለቱ የገንዘብ ተቋማት ትኩረት ሰጥተው የሚመክሩባቸው መሆኑን የዜና አውታሩ ጠቁመዋል። ኢትዮጵያን አስመልክቶ የዜና አውታሩ ባቀረበው አጭር መግለጫ የሀገሪቱ የብድር ዕዳ የተከማቸው በዋነኝነት የኮቪድ ወረርሽኝ ያሳረፈው ኢኮኖሚ ጫናና በትግራይ የተካሄደውና ለሁለት ዓመታት የዘለቀው ጦርነት መሆኑን አስታውቆ የአሜሪካ መንግስት በሀገሪቱ ከጦርነቱ ጋር በተያያዘ የተፈጸሙ አስከፊ የሰብአዊ መብት ጥሰቶች ጋር በተያያዘ ከቀረጥ ነፃ መብቶችን በማንሳቱ መሆኑን ገልጿል። ከሁለት ዓመታት በፊት ከኮቪድ ወረርሽኝ ጋር በተያያዘ የብድር ማስተካከያ እርምጃዎች እንዲደረግላት ኢትዮጵያ ለቡድን 20 ሀገራት አመልክታ እንደነበር የዜና አውታሩ በዘገባው አስታውሷል። በተመሳሳይ ባሳለፍነው ዓመት 2015 ዓ ም መጨረሻ ቻይና ኢትዮጵያን የብድር ዕዳ ክፍያ በከፊል እንዲዘገይ መፍቀዷን ጠቅሷል። ዓለም አቀፉ የሀገራት የመበደር አቅምን ደረጃ የሚሰጠው ተቋም ሙዲስ ባሳለፍነው ዓመት ነሐሴ ወር የኢትዮጵያ ብድር የመመለስ አቅም ደረጃ ከኔጌቲቭ አውጥቶ ማስቀመጡንና ይህም ሀገሪቱ ያቀረበችው የብድር መክፈያ ማስተካከያ ተቀባይነት አግኝቶ ማስተካከያው ይደረጋል ከሚል ተስፋና ኢኮኖሚዋ በፍጥነት ወደ ማገገም ይሄዳል ከሚል የመነጨ መሆኑን የዜና አውታሩ በዘገባው አመልክቷል። በቀጣይ ርዕሳችን በአማራ ክልል ሰራተኞች ተበትነው ፋብሪካዎች ተዘጉ። ከሐምሌ 2015 ዓ.ም መጨረሻ ጀምሮ በአማራ ክልል በፋኖና በመከላከያ ሰራዊት መካከል በተካሄደው ጦርነት በሰሜን ሸዋና በአብዛኛው በምዕራብ አማራ የሚገኙ ከ1000 በላይ ከፍተኛ መካከለኛና አነስተኛ ኢንዱስትሪዎችና በሺዎች የሚቆጠሩ ሰራተኞቻቸው ሥራ ማቆማቸውን የአማራ ክልል ንግድና ኢንቨስትመንት ቢሮ አስታውቋል። በባህር ዳር ከተማ የሚገኙ ፋብሪካዎች ጥሬ ዕቃ ለማስገባትና ምርት ወደ ሌሎች አካባቢዎች ለመላክ የመንገድ በተደጋጋሚ መዘጋት ለሥራቸው እንቅፋት መሆኑን ተናግረዋል። በሰሜን ሸዋና በአብዛኛው በምዕራብ አማራ የሚገኙ 1226 ከፍተኛ መካከለኛና አነስተኛ ኢንዱስትሪዎችና በሺዎች የሚቆጠሩ ሰራተኞቻቸው ሥራ ማቆማቸውን የአማራ ክልል ንግድና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ በተለይ ለዶቼ ቬሌ ተናግረዋል። የሰሜን ቀጠና ባይካ ኢንዱስትሪ ጠቅላላ የንግድ ድርጅት ምክትል ሥራ አስኪያጅ አቶ ሞላ ባይሌ ምንም እንኳ ቀደም ሲል ወደ ፋብሪካቸው የገባ ጥሬ ዕቃ ቢኖርም ምርት ወደ ውጭ አውጥቶ ለመሸጥ የመንገዶች በጸጥታ ሁኔታ መዘጋጋት ተጽዕኖ ፈጥሯል ሲሉ አመልክተዋል። በፋብሪካዎች ጉብኝት ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳደር አቶ አብዱ ሁሴን በበኩላቸው በመንገዶች መዘጋት ፋብሪካዎች ጥሬ ምርት ማስገባትና ምርት ማሰራጨት እንዳልቻሉ መረዳታቸውን ገልጸዋል። በአማራ ክልል ባለፈው ዓመት ሐምሌ ወር ላይ የተጀመረው ግጭት ከተቀሰቀሰ በሁለት ሶስት ቀናት ውስጥ ክልሉ ላይ ከ2 ቢሊዮን ብር በላይ ውድመት ማስከተሉ መገለጹ ይታወሳል። ውጊያ በስፋት በተካሄደባቸው በክልሉ አካባቢዎች ኢንዱስትሪዎች ላይ ከፍተኛ ውድመት መድረሱ ተመላክቷል። የአማራ ክልል በሰሜኑ ጦርነት በመሰረተ ልማትና በዜጎች ላይ ከደረሰው ውድመት ለማገገምና መልሶ ለመገንባት በድምሩ 475 ቢሊዮን ብር ያህል እንደሚያስፈልገው መነገሩ እንዲሁ ይታወሳል። የሰሜኑ ጦርነት ክልሉ ላይ ያስከተለው ውድመት በገንዘብ ደረጃ 300 ቢሊዮን ብር እንደሚገመት ተዘግቧል። ወቅታዊው ግጭት ከነበረው የሰሜኑ ጦርነት ውድመት ጋር ሲደመር ክልሉን ለከፍተኛ የምጣኔ ሀብት ድቀት እንደሚዳርገው ተመላክቷል። በመጨረሻው መረጃችን የጋዛ ጦርነት ለሩሲያ ሲሳይ ሆኗል። የሩሲያ ጦር ከዓለም አይን ርቆ በዩክሬን ከባድ ምት እያሳረፈ ነው። የመላው ዓለም ትኩረት ወደ መካከለኛው ምስራቅ በጋዛ የእስራኤልና ፍልስጤም ግጭት ላይ አዘንብሏል። በዚህ መሃል የሩሲያ ጦር መጠነ ሰፊ የጥቃት ማዕበል በዩክሬን ላይ እየፈጸመ መሆኑ እየተዘገበ ይገኛል። አንዳንድ ምንጮች እንደጠቆሙት ሩሲያ በዚህ የሳምንት ጊዜ ውስጥ ዛፖሬዣ የተባለችውን ግዛት ሙሉ በሙሉ ከዩክሬን የሚረከብበት ወታደራዊ ዘመቻ ላይ ትገኛለች ብለዋል። በዩክሬን በኩል የትጥቅ እጥረት ከፍተኛ ፈተና መደቀኑ ሲነገር፣ ለሩሲያ ጦር እጅ የሚሰጡ የዩክሬን ወታደሮች ቁጥር እያደገ ነው ተብሏል። የአሜሪካ መንግስት በሪፐብሊካንና ዴሞክራቱ ውዝግብ የመንግስት መዘጋት አደጋ ተጋርጦ የነበረ ሲሆን ለዩክሬን የሚሰጠው የጦር ድጋፍ እንዲቀር በሚል ሁለቱ ፓርቲዎች ስምምነት ላይ ደርሰው የአሜሪካ መንግስት ስራውን መቀጠሉ ይታወሳል። አሁን ከአሜሪካ ወደ ዩክሬን የሚላክ አዲስ የመሳሪያ እርዳታ አይኖርም። ይህን ተከትሎ ዜሌንስኪ ለ40 የአውሮፓ ሀገራት ስሜታዊ ሆነው ዩክሬንን እንዲረዱ
ስፔን ላይ ከአምስት ቀናት በፊት በነበረው ስብሰባ መማጸናቸው ይታወሳል። ሩሲያ ታዲያ የአሜሪካ መሳሪያ መቋረጥና የእስራኤል ግጭትን ተከትላ ዘመቻዋን አጡዛለች። በትላንትናው ዕለት ሩሲያ 36 የኢራን ሰራሽ ድሮኖችን በመጠቀም በደቡብ ዩክሬን ምሽቱን ድብደባ ፈጽማለች። በዚህም በኦዴሳ ክልል ኢላማዎችን አፈራርሳለች። ድብደባው በዋናነት የኦዴሳ፣ ማይኮላይቭ እና ኬርሶን ግዛትን ኢላማ ያደረገ ነበር። የዩክሬን የአየር መከላከያ ስርዓት በጥቃቱ መውደሙም ተነግሯል። የሩሲያ ኃይሎች በደቡብ ዩክሬን በሳምንቱ በተደጋጋሚ ጥቃቶች በማድረስ ላይ መሆናቸውንም የግዛቶቹ አስተዳደሮች አረጋግጠዋል። በሳምንቱ በኬርሶን ግዛት ብቻ 79 ጊዜ ያህል ድብደባ መካሄዱን ገልጸዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።